እናስተልኝ ደግሞ አሁን ተከታታዩ የቪዲዮ ትምህርታችንን እንቀጥላለን። አሁን እስቲ አንዳንድ ተጨማሪ ሜቶዶችን ለማሳየት ሞክራለሁ። ለምሳሌ አሁን ኢምፖርት ለማድረግ ታው እንደሆነ አሁን ያደረኩት ምንድነው እዚህ ጋር ቦታ ደብል ክሊክ ነው ያደረኩት እዚህ ባዶ ስፔስ ቦታ ላይ ማለት ነው። ለምሳሌ እንደዚህ አይዘር እንደዚህ አድርገ ነው እዚህ ጋር አሁን ለምሳሌ ባዶ ቦታ ካለ ባዶ ቦታ ካገኘን ባዶ ቦታ ላይ ክሊክ ብናደርገው ወደዛ ይመራናል ማለት ነው። ከዛ የሚከፈትልን ቪዲዮ የምንፈልገውን ቪዲዮ ኢምፖርት ማድረግ እንችላለን። ለምሳሌ ይሄንን የሁለቱን ቪዲዮዎችን ኢምፖርት ባረጋቸው ወደዚህ ይመጣልናል ማለት ነው። ታዩ እንደሆነ እስቲ እነዚህ ሁለት ቪዲዮዎች አሁን እንግዲህ ፋይሉ እየበዛ ሲሄድ ለማየት አስቸጋሪ ስለሚሆን ወደዚህኛው ስዊች እናደርገዋለን። ይሄንን ሁለቱን ወስደን አሁን ታይም ላይ እንደዚህ ብናስቀምጥ ታዩ እንደሆነ እንደዚህ ሆኖብናል። ባለፈው እንተነጋገርነው ምንድነው ፕላስ ማይነስ በማድረግ ነበረ። ይሄም አንዱ ዘዴ ነው። ሌላውም እዚህ ጋር መጨረሻ ላይ የምታዩትን ድራግ የምናደርግበት ረጅሙ መስመር እሷንም ይዘን እንደዚህ አሁን ብንጎትተው ወደዚህ ወደ ቀኝ እንደ ማይነስ ይሆን ያደርግልናል። ይሄ ደግሞ እሷን ይዘን ወደዚህ ወደ ግራ ስናደርገው እንደ ፕላስ ያደርግልናል ማለት ነው። የሚቀለው ፕላስ ማይነስ ማድረግ ነው። አሁን ሌላው ምንድነው አሁን ላሳያችሁ የፈለኩት አሁን ምሳሌ ባለፈው ጊዜ ይሄን ዲሊት እዚህ ጋር እንደዚህ ትሪም ካደረግነው ከቆረጥነው በኋላ ሴሌክት አድርገነው ድራግ በማድረግ ነበረ ወደዚህ ያመጣ ነው። አሁን ግን እንደዚህ ብለን መጠቀም እንችላለን። ለምሳሌ እዚህ ጋር መሐከሏ ላይ በዚህ ሴሌክሽን ቱልስን መርጠን እዚህ ጋር ክሊክ ብናደርግና ታየው ነው ነጭ ነገር ትመጣለች። ስለዚህ ይሄ ነጭውን ቦታ በኪቦርዳችን ላይ ዲሊት የሚለውን ኪ በመነካበት ሰዓት አውቶማቲካሊ ያ ነገር ይመጣልና ማለት ነው። ወደ ቦታ ስናፕ ያደርጋል። ይሄንም እንደዚሁ እያየን የምንፈልገውን ክሊፓችን እያስተካከለን ወደ የምንፈልግበት ቦታ እንደዚህ አድርገን ቆርጠነው እዚህ ቦታ ላይ ማለት ነው ለመቁረጥ እንትን ብለን እዚህ ጋር ቆመን ድራግ አድርገን ወደዚህ እናመጣለን። ከዛ እቺ ማከለ ስፔሷን ክሊክ በማድረግ ዲሊት ብናደርገው ስናፕ ያደርጋል እና በዚህ አይነት መልክ የክሊፓችንን የመቁረጥ እንትናችንን ፍጥነታችንን እየጨመርን እንሄዳለን ማለት ነው። እነዚህ ያደረግን የምንፈልገው ቦታ ላይ ስንደርስ ስለአርገን እቺን ስፔስ ኪቦርድ ላይ ክሊክ ብናደርገው የዛን ነገር ይመጣልናል። አሁን በቀላሉ ስቴፕ ባይ ስቴፕ ወደ ፍጥነታችንን ከነበረን አሁን እየጨመርን ሄድን ማለት ነው። ስለዚህ ይሄንን ክሊፓችንን ከፍተን እንደምንፈልገው ማየት እንችላለን። ያለውን ነገር ምን እንደሚመስል እያደረግን እያስተካከለን ወደ ነበረበት ቦታ እንመልሳለን። እንግዲህ በዚህ አይነት መልክ በድራግ አድርገን ስናፕ ከማድረግ እንደዚህ ዲሊት በማድረግ ቪዲዮአችንን በዚያ በቀላሉ ጊዜያችንን እንትን ማለት ኮንሱም የሚያደርገውን ሰዓታችንን መቀየር እንችላለን። ሌላው ይሄንን ተጨማሪ ያው እንድታውቁት ነው። ይሄ እንዳለ ሙሉ ነው የሚስብልን። እነዚህ ግን የምናያቸው ታው እንደሆነ እንደዚህ ዙም አውት ዙም ኢን ያደርግልናል። እቺኛው ጫፏን ይዘን ማለት ነው። ሌላው ፕላስ ማይነስ በማድረግ ያደርግልን ክሊፓችንን እናስተካክላለን ማለት ነው። እንግዲህ ወደሚቀጥለው ደግሞ ቪዲዮአችንን እንሄዳለን። እስከዛው ድረስ መልካም ጊዜ። ደህና ሁኑ።